እንደምን ሰንብታችኋል? የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እህታችሁ ሮማን ነኝ ከለንደን። በጣም መወዳችሁ ማከብራችሁ እህታችሁ ነኝ። የተለመደው እግዚአብሔር በየቀኑ በየጊዜ ሁልጊዜ አዲስ የሆነ ምሕረቱን አግንኖልን በበጎነትና በቸርነቱ በሕይወት አቁሞን ዛሬም ከቃሉ እንድንማር ከመንፈሱ እንድንካፈል የወደደውን ትልቁን ጌታ እያከበርን ጊዜውን ለእግዚአብሔር እንሰጣለን። አብረን እንጸልይ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ብለህ የተናገርክ ደግሞም እግዚአብሔር አምላኬ ሆይ ትጠራኛለህ እሰማሃለሁ ያልክ ስትጠራ የምትሰማ የምትመልስ ያው አምላክ ጌታ እግዚአብሔር በመካከላችን በመገኘት ሁልጊዜ እንደምታስተምረን ዛሬም ሕያውና አዲስ የሆንክ የትላንትና አምላክ ብቻ ያልሆንክ ዛሬም በሕይወት እና በሕያውነት የምታቆመን ትልቅና የተፈራ የሁልጊዜ ጌታ አምላካችን እናመሰግንሃለን። ሁሉን ላንተ አሳልፈን እንሰጣለን። በክፋት የሚወጥን የጠላት አሰራር፣ የክፉ ኃይል ጉልበት፣ የአመፃ ምክር በስም ስልጣን የተከለከለ ይሁን። ፈቃድ በመካከላችን እንዳይገኝ ቃልህን ደግሞ በቅንነትና በእምነት መስማት እንዳንችል የሰማነው ቃል በውህደት እንዳይጠቅመን ሊቋቋም በዙሪያችን የሚተጋ በሌሊት የሚሰራ በዚህ ምሽት እየተጋ ያለ የክፋት ኃይል ጉልበት ከቅርብና ከሩቅ የሚላክ አጋንንታዊ ተጽዕኖ በስም ስልጣን የተወጋ ይሁን። ይልቁኑ ይህንን ቀን ተገና አድርጎ መንፈስን ሊቀባበል የሚወድድ በጌታ በኢየሱስ ክርስቶስ ስም ከክፉ የመንፈስ አሰራር ጋር ተራክቦ የሚያደርግ የክፋት ኃይል ጉልበት በጌታ በኢየሱስ ክርስቶስ ስምና ስልጣን የተከለከለ ይሁን። ረጋሚ የክፋት አሰራር በሟርት የሚሰራ በብዙ ሌስታባጄኔ ሜጋን ነው በምድራችን ላይ ክፋትን ያሰበና የወጣ ይህ ሌሊት የኔ ነው ብሎ የተንቀሳቀሰ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን በዚህ በሐሙስ ቀን የሚተጋ በሐሙስ ቀን ምሽት ተራክቦ አድርጎ ነገ የኔ ነው ብሎ ሊራመድ የሚወድድ የክርስቶስ ተቃዋሚ መንፈስ እርምጃውን አሁን በእግዚአብሔር ልጅ በኢየሱስ ስም እከለክላለሁ። በጌታ በኢየሱስ ስም ስልጣን የተከለከለ ይሁን። ከቅርብና ከሩቅ የሚዋጋ የሚሟገት ዘመኑ ቀኑ ትውልዱ የኔ ነው ብሎ ሌስታባጂና ማጋንዶ አሸምቆ የወጣ የክፋት ኃይል ጉልበት ከሩቅ ምስራቅ በሚላክ የመንፈስ አሰራር ተጽዕኖ ያደረገ ሌሳቡባ ከውቅያኖስ በሚነሳ የመንፈስ አሰራር ተጽዕኖ እያደረገ ያለ የባይት ሮባሃዲ ላይ ድረንደስተረለባዲያ በጌታ በኢየሱስ ስም ስልጣን የተወጋ ይሁን። በናዝሬቱ በኢየሱስ ስም ስራህን ሁሉ አፈረስኩት። በምድራችን ላይ በክፋት እጃችን የምታነሳ ሰነፎችን ተገና አድርገህ በአመፃ የምታስተባብር የክፋት ኃይል ጉልበት ራማ ሀዱባ አደጋ ልትጥል የምትወጣ ነፍሰ ገዳይ ያጋንንት ጉልበት በናዝሬቱ በኢየሱስ ክርስቶስም በስውር የታሰበውን አጋንንታዊ ተጽዕኖ በናዝሬቱ በኢየሱስ ስም አሁን አፈርሳለሁ። እድና መሻታችሁን ሁሉ በኢየሱስ ስም አመክናለሁ። ሩጫችሁን ሁሉ በኢየሱስ ስም እገታለሁ። ምድሪቷ የእግዚአብሔር ነች። ኢትዮጵያ እንደተባለላት ቃል እጆቿን ወደ አምላኳ ወደ እግዚአብሔር ትዘረጋለች። ዘመንና ቀን ጊዜ አስልተ የምትወጣ ዛሬም በማስፈራትና በማስደንገጥ ሕዝቡን በጭንቀት ልትከድን የምትወጣ ሌስታቡባ ተስፋ የሚደረገው እግዚአብሔር ተስፋ እንዳይደረግ ከልለህ የምትወጣ በኢየሱስ ስም ስልጣን ስራን አፈርሳለሁ። እቅድን እገለብጣለሁ። ይህች ቀን የእኛ ነች። በዚህ ቀን ላይ ትውልድን የሚያስታጥቅ የግርማው ክብር በኢየሱስ ክርስቶስ ስም በትውልዱ ሁሉ ላይ እንዲያልፍ እጸልያለሁ። አምላኬ ልዑል እግዚአብሔር ሆይ እጅ በምድራችን ላይ ትዘርጋ። እግዚአብሔር ከቴማን ቅዱስም ከፋራን ይመጣል። እግዚአብሔር ሲመጣ ምድር በምስጋና ሰማያት ከክብሩ የተነሳ ተሞሉ ተብሎ በእግዚአብሔር ቃል እንደተጻፈ ዛሬ ሕያው የሆንክ አምላካችን
በድምጽህ ልታልፍ በኢትዮጵያ ምድር በሙሉ በአራቱም አቅጣጫ ከኤርትራ ጫፍ ጀምሮ በአፍሪካ ዙሪያ አምላኬ ልዑል እግዚአብሔር ሆይ እንዲህ በስምህ ልታልፍ ከወደድህ አንተ በምትገኝበት በዚያ በምትደመጥበት በዚያ በሚያደምጡ ሰዎች ዙሪያ በጌታ በኢየሱስ ስም ሰማያት ይከፈቱ። ምድር በምስጋና ትሞላ። ያጣ አግኝቶ፣ የተራበ ጠግቦ፣ የተጠማ ረክቶ፣ የታመመ ድኖ፣ ሰላም ያጣ ሰላም አግኝቶ። አምላኬ ልዑል እግዚአብሔር ሆይ ምድር በምስጋና ትሞላ። የምስጋና መስዋዕት አሁን በኢየሱስ ክርስቶስ ስም ከምድር ሁሉ ወደ አርያም ወደ አንተ ይለፍ። በምድራችን ላይ ታላቅ በረከት ይሁን። በነገር ሁሉ ክብር ጅበላችን ላይ ትሁን። ማልጠቅመውን ባሪያም ጠቅም ያደረከኝ በመገኘትህ ነው። አባት ሆይ ልትናገረን ልታስተምረን እንደ ወደድህ እኔና ይህንን ህዝብህን ላንተ አሳልፌ ሰጣለሁ። ክብር በሰማይና በምድር ላንተ ይሁን። ያው በሆነው ልጅ በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር እናመሰግናለን። የተወደዳቸው የእግዚአብሔር ቤተሰቦች ለረጅም ጊዜ በተከታታይ ከዚህ ከመሐሌ መሐሌ መጽሐፍ በብሉይ ኪዳን ከሚገኝ ከመዝሙር ሁሉ የሚበልጥ መዝሙር ተብሎ የሚታወቀውን የሰለሞን እንደ ጻፈው የሚነገርለትን መጽሐፍ በተከታታይ እያየን ያለ ነው። ምዕራፍ ሁለትን የምንጠቀልልበት ቀን እንደሆነ አስባለሁ። ጌታ ቢፈቅድና የፈቃዱ ምክር ቢያልቅ በዚህ እንደምንጨርስ አስባለሁ። እንደምናውቀው ምዕራፍ አንድና ምዕራፍ ሁለትን እየተከታተልን ስንመለከት ቆይተን ባለፈው ሳምንት በተለይ በምዕራፍ ሁለት የመጨረሻ ቁጥሮች ላይ ስንመለከት ነበር የቆየ ነው። እሱን ጠቀልልና የመጨረሻውን ክፍል ለማየት ሞክራለሁ። በተለይ በዚህ ስፍራ ላይ ተደብቃ የነበረች ሰላሟን አታ ረፍት አታ ነገር ሁሉ ጨልሞባት ክረምት ሆኗል። ከዚህ በኋላ የመታሰቢያ ጊዜ የለም። አበቦችን አልመለከትም። የመንጋቱ ተስፋ አይታይም። የነገር እላፊ ወይም ደግሞ የነገሩ ማብቂያ የጭንቀቴ መገላገያ ነገር አይታየኝም። ወይንም እያበበ አይደለም፣ በለስም አይጎመራም፣ ነገሮች ሁሉ ተዳፍነዋል የምትል ያች ሴት ከነገሯ ጭንቀትና መከራ የተነሳ መሰወሪያ ለራሷ ያበጀች፣ መደበቂያ ለራሷ ያበጀች፣ ያን ውዷ አሸቅቦ ሲመለከት አልፎ ሲመለከታት ከተደበቀችበት ሰፈር ምክንያቷን አይቶ ምክንያቷ በሙሉ የተደበቀችበት እንዳለፈ፣ አሁን ክረምቱ እንዳለፈ፣ በጋው እንደመጣ፣ ምልክቶች እንደታዩ፣ እነዚያን ምልክቶች ነግሮ ከተደበቅሽበት ውጪ የሚለውን ቃል በብዙ መልኩ ተመልክተነዋል። ከተሰወራችሁበት ሰላም ለማግኘት ረፍት ለማግኘት ከተሰወራችሁበት ውጡ። የእግዚአብሔር ልጅ ኢየሱስ መተላለፍና በደላችሁን ይቅር ያለ ስለ እኔና ስለ እናንተ በመስቀል ራሱን የሰጠ ከድንግል ማርያም የተወለደ በመንፈስ ቅዱስ የጸለለ ያ ትልቅና ብርቱ የዓለም መድኃኒት የሆነ አማኑኤል እሱ ተወልዶልናል ስለሚለው ቃልና ከእሱ የተነሳ ደግሞ እንዴት ሰላም እንደሆነ ተመልክተናል። ቀጥለው የተመለከትነው ክፍል ባለፈው ሳምንት በተለይ እንግዲያው አሁን ከዚያ ከተደበቅሽበት ከወጣሽ በኋላ ተመልሰሽ እንድትገቢ የሚያደርጉ ጥቃቅን ቀበሮች አሉ። ያበበውን ወይን የሚበሉ፣ የሚያፈራውን ወይን የሚበሉ፣ እረፍትሽን የሚበሉ፣ ሰላምሽን የሚበሉ ጥቃቅን ቀበሮችን አጥምዱና ያዙልን የሚለውን ቃል ነው በተለይ ስንመለከተ የነበረው። እንደዚህ ነው የሚለው፣ ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች ጥቃቅን ቀበሮችን አጥምዱና ያዙልን ይላል። በዚህ ዙሪያ ላይ እነዚህ ሰላማችንን ከተደበቅንበት ከተለየንበት መታረቅ በሆነልን በክርስቶስ ኢየሱስ ረፍት ካገኘን በኋላ ሰላም ከሆነልን በኋላ ሰላማችንን የሚሞግቱ መልሰው በኃጢአት ውስጥ እንድንደበቅ የሚያደርጉ መልሰን መደበቂያ እንድንፈልግ የሚያደርጉ ጥቃቅን ቀበሮቻችን ምንድናቸው በሚል ዙሪያ በብዙ ተመልክተናል። በተለይ ከገላትያን መጽሐፍ ሐዋርያ ጳውሎስ ከጻፈው በአዲስ ኪዳን ከሚገኘው ከገላትያን መጽሐፍ ምዕራፍ 5 ከ19 ጀምሮ ያለውን ቃል የተገለጠ የስጋ ስራ እንደሆነ
ይሄ የተገለጠን የስጋ ስራ የሚያደርግ በሙሉ የእግዚአብሔር መንግስት አይወርስም ስለሚል እነዚህ የተገለጡ የስጋ ስራዎች ምን ምንድናቸው የሚለውን ጠቅላላ ሁኔታውን ተመልክተን በተለይ በተወሰኑት ላይ አስምረን አይተንባቸዋል። ትልልቅ የምንላቸው ሰዎች ሁሉ በቀበሌ ፍርድ የሚያስፈርዱብንን ኃጢአቶች ብቻ ነው። ነገር ግን ውስጣችንን ለዋናው ፍርድ የሚያዳርገንን ትንንሽ ጅማሬዎችን ቸል ያልናቸው በኋላ ግን በብዙ ያደጉ ምን እንደሆኑ ተመልክተናል። በተለይ ከጀማሪ የሆኑ የቤተሰብ ጀማሪዎች ከመጀመሪያዎቹ ሰዎች ከአዳምና ከሔዋን ልጆች ከአቤልና ከቃየን ጀምረን የተመለከትነው በተለይ ቃየን በቅናት ጥቂት ቅናት በውስጡ ገና ሲጀምረው እግዚአብሔር ጠርቶ ኃጢአት በደጁ እንደምታደባ ብልጥ ቢሆን ቢሰለጥንባት እንደሚሻለው እግዚአብሔር መክሮት፣ ነገር ግን ሊያደባባት ብልጥ ሊሆን ስላልቻለ ኃጢአት እንዴት እንደያዘችው ቅናት በውስጡ ጥላቻን እንደሞላ ጥላቻም ደግሞ ነፍሰ ገዳይነትን እንዳበቀለ ከዚህ የተነሳ እንዴት መደበቂያ እየፈለገ እንደሆነ ተመልክተን ነበር ባለፈው። ዛሬም ይህችን ሀሳብ ጠቀልላትና በመጨረሻ ሀሳብ ላይ ወገኖቼ ቀጥሎ ያለውን ቃል አብረን እንመለከታለን ጌታ ቢፈቅድ። ይህንን ሀሳብ ከመጠቅለሌ በፊት አንድ ነገር ቆም ብለን እንድናስብ ፈለግኩኝ። ይኸውም በተለይ ለጠላቶቻችን ወይም በዙሪያችን እየዞረ ለሚያስቸግረን ለሰይጣን እድል ፈንታ እየሰጠ ነው። በውስጣችን እንደ ልቡ እንዲመላለስ ያደረግንባቸውን እነዚህ ጥቃቅን ቀበሮችን አጥምደን ልንደፍንና ልንዘጋ እንደሚገባ የሚያሳየው ክፍል ነው። በሁለተኛ ዜና መጽሐፍ ላይ ያለውን ክፍል አይና ከዛ በዚህ ሀሳብ እናገራለሁ። ጌታ ኢየሱስ ክብር ለእርሱ ይሁን። እግዚአብሔርን ስለ ሁሉ እናመሰግናለን። በሁለተኛ ዜና መጽሐፍ ምዕራፍ 31 ላይ 32 ላይ ያለውን ክፍል ነው የምመለከተው። እንደዚህ ይላል። የዚህ መጽሐፍ ታሪክ የሚጀምረው ከምዕራፍ 29 ጀምሮ ነው። ወገኖቼ ብትችሉ ከዛ ጀምራችሁ ብታዩ ታሪኩ እጅግ ተያይዞ የመጣ እንደሆነ እናያለን። ሕዝቅያስ ገና ጎልማሳ ሳለ የ25 ዓመት ጎልማሳ ሳለ ነገሰ። ከአባቱ ተቀበለ። ደግሞ በእግዚአብሔር ፊት ቅን ነገር አደረገ። አባቱ የተከለውን አጸድ ሁሉ ነቀለ እያለ ይናገርና የእግዚአብሔርን ቤት እየሰራ እያደሰ አገልጋዮችን ሲያነቃቃ እናንተ ልታጥኑለት ልታገለግሉት እግዚአብሔር መርጧችኋልና በርቱ፣ አይዟችሁ፣ ጉልበታችሁ አይላላ ብሎ ሲያበረታ የእግዚአብሔር ቤት ስራ እንዴት መሰራት እንዳለበት እያስተማረ መጥቶ ሁሉን ከጨረሰ በኋላ ስለ ዙፋኑ፣ ስለ ኑሮው፣ ስለ ራሱ ሳይሆን ስለ እግዚአብሔር ቤት ስራ ቅድሚያ ሰጥቶ የተዘጋውን የእግዚአብሔርን ቤት ከፍቶ ብዙ ታላላቅ ስራ ከሰራ በኋላ ከዚህ እምነት በኋላ ከዚህ ነገር በኋላ ይላል ምዕራፍ 32 ሲጀምር፣ ከዚህ ነገር በኋላ ከዚህ እምነትም በኋላ የአሦር ንጉሥ ሰናክሬም መጥቶ ወደ ይሁዳ ገባ። በተመሸጉትም ከተሞች ፊት ሰፈረ፣ ሊወስዳትም አሰበ። ሕዝቅያስም ሰናክሬም እንደመጣ ኢየሩሳሌምንም ሊወጋ ፊቱን እንዳቀና ባየ ጊዜ ከከተማይቱ በስተ ውጭ ያለውን የውሃውን ምንጭ ይደፍኑ ዘንድ ካለቆቹና ከሀያላኑ ጋር ተማከረ። እነርሱም ረዱት። እጅግም ሰዎች ተሰብስበው የአሦር ነገሥታት መጥተው ብዙ ውሃ ስለምን ያገኛሉ ብለው ምንጩን ሁሉ በምድርም መካከል ይንዶሎዶል የነበረውን ወንዝ ደፈኑ። ሰውነቱንም አጽናና፣ የፈረሰውንም ቅጥር ሁሉ ጠገነ፣ በላዩም ግንብ ሰራበት። ከእርሱም በስተ ውጭ ሌላ ቅጥር ሰራ፣ በዳዊት ከተማ ያለችውን ሜሎንንም አጠነከረ። ብዙም መሳሪያና ጋሻ ሰራ፣ የጦር አለቆችን በሕዝቡ ላይ ሾመ። ሁሉም በከተማይቱ በር ወዳለው አደባባይ ሰብስበው ጽኑ፣ አይዟችሁ፣ ከእኛ ጋር ያለው ከእነርሱ ጋር ካለው ይበልጣል እና ከአሦር ንጉሥና ከእነርሱ ጋር ካለው ጭፍራ ሁሉ አትፍሩ፣ አደንግጡ። ከእርሱ ጋር ያለ የሥጋ ክንድ ነው፣ ከእኛ ግን አምላካችን እግዚአብሔር ነው ብሎ አጽናናቸው። ሕዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናና ይላል። ክብር ለእግዚአብሔር ይሁን። በዚህ ስፍራ ላይ ስንመለከት አንድ ነገር እናያለን። ይሰራ የነበረው የራሱን የጦር መሳሪያ ማዘጋጀት አልነበረም። የእግዚአብሔርን ነገር ሲሰራ ኖሮ ግን ድንገት ሰናክሬም እንደከበበው እንደመጣበት፣ ኃያል ነው ሰናክሬም፣ ብርቱ ነው በዘመኑ፣ እንደከበበው ወሬ ሰማ። በዙሪያው ተከባሃል፣ ጉድ ፈላብህ፣ አልተዘጋጀም፣ ቅጥርህ አልታደሰም፣
ስለዚህ አሁን ጣላት መጥቶብሃል ምን ተሆናለ ተብሎ ጥያቄ መጣበት በጭንቀት ነው ያለው ግን ወጣ ሲል ከግቢው ሲወጣ ከቅጥሩ ሲወጣ ምን አገኘ ይላል እነሱ ለውሃ ጥም የቆፈሩት ከፍተው ከፍተው የታውት በውጪ ያለ ምንጭ አገኝ ስለዚህ እንዲያ ሰናክሬም የሚመጣው ከሩቅ ምስራቅ ነው የሩቅ ምስራቅ ምድር ደግሞ በጣም በረሃማ ነው በብዙ ውሃ ጥም ደክሞ ነው ሰራዊቱ ምሱም የሚመጣ ልክ መጥተው እኛ ላይ ጉልበቱን ሊያሳይ ሲል ግን ጉልበቱን የሚያበረታ በቂ ውሃ እኛ በውጭ ቆፍረንለታል ስለዚህ ስለምን ሰናክሬም በቂ ውሃ ያገኛል ምን ማድረግ አለብን መድፈን አለብን አለና ነገስታቱን አማከረ ነገስታቱም አገዙት ህዝቡም ወጣ ከውጭ ያለውን ምንጭ በሙሉ ደፈኑ ከውስጥም የሚንዶሎዶለውን ከውስጥም የሚወጣውን ምንጭ ምን አደረጉ ደፈኑ እና እንዲያ አሁን በቃ ጉልበቱ የደከመ ኃይል የሌለው ነገር ግን እኛ በከፈትንለት እኛ በለቀቅንለት እኛ በተውንለት በተገለጠው ምንጭ ምክንያት አቅሙን አጎልብቶ ወደኛ እንዳይመጣ ደፍነናል አሁን አንድ ነገር ልበላችኋል ከዚህ በኋላ እንዳትፈሩ እኛ የኛን ኃላፊነት ተወጥተናል እግዚአብሔር ግን ከኛ ጋራ ነው ከነሱ ጋር ያለው የስጋ ክንድ ነው ከኛ ጋራ ገን ያለው የእግዚአብሔር የሚረዳ አምላካችን ክንድ ነው ብሎ ህዝቡን አጽናና ህዝቡም ተጽናና ክብር ለእግዚአብሔር ይሁን ይሄንን ቃል ሳስብ አንድ ታሪክ ትዝ አለኝ አንድ ሰው ቤቱን በብዙ ሌባ እየቦረቦረ አስቸገረው ና ያለውን ሁሉ እየወሰደ ያስጨነቀው በቃ ጠፋ ሲባል እንደገና ደግሞ እንደገና ሲያንሰራራ እንደገና አሁንም ሌባ ሲመጣ ሲወስድበት በጣም ተጨነቀ ከዛ እንዲህ አደረገ አንድ ቀን ትልቅ ግንብ በቤቱ ዙሪያ ሰራ ምናልባት በአገር ቤት አሁን እየተለመደ እንዳለው በዙሪያ ሁሉ አጥር ከታጠረ በኋላ የኤሌክትሪክ ሽቦ እንደሚደረግ አደገኛ የሆነ ምልክት መጠበቂያ እንደሚደረግ እርሱም የሚችለውን ሁሉ አደረገ ትልቅ ግንብ ማንም ዘሎ እንዳይገባ የሚችል ትልቅ ቅጥር ሰራ በርንም አቆመለት ከዚያ በኋላ ኡፍ አለ የቤቱን የውጭውን በር የውስጠኛውን በር እንኳን መዝጋት አያስፈልግም ውጩ የተዘጋ ነው የተገጠመ ነው ስለዚህ ረፍ ብዬ ነው የምተኛው ከዚህ በኋላ ሌባ አያስቸግረኝም አለ ግን ምንም ጥቂት ሳይቆይ ያንኑ ሁለት ሌቦች ገቡበት ያን ጊዜ ተደናግጠው አንድ ጥያቄ ብቻ አልጠይቃችሁ አላቸው እኔም ጠይቃችሁ እንዴት ገባችሁ ብሎ ሲጠይቃቸው እንዲህ አሉ የገባ ነውማ አንተው በተውክልን ግንቡን ስትሰራ የመጨረሻ ሰርተ ስትጨርስ መሰላሉን ከውጭ ትተው ነበረ በመሰላሉ በውጭ ካገኘ ነው መሰላል አንተው በተውክልን ተንጠላጥለን ገባን አሉት አያችሁ ወገኖቼ እኔና እናንተ ለእግዚአብሔር ራሳችንን ሰጠን ይሄንንም ያንንም አደረግን ብለን የኛ ባህሪ የኛ ልክ ነው ብለን ግን በውጭ የተውናቸው ለጠላት የተገለጠንበት የስጋ ፈቃድ የተገለጠ የስጋ ሐሳብ በውጫችን ካለ በቀላሉ ጠላት ወደ ውስጣችን ይገባል ይቦረቦራል በቀላሉ ያጠቃናል በቀላሉ ለሌባ እንገለጣለን ለዚህ ነው ጥቃቅን ቀበሮችን ምን አድርጋችሁ ያዙልን አጥምዳችሁ ያዙልን ወንድሞቼ የትኛውም ነገራችን ያለፈው የአባቶቻችን ታሪክ ቢሆን የራሳችን የኑሮ ስልት ቢሆን ባህሪያችንና አኗኗራችን ብለን ያያዝነው ነገር በሙሉ አሁን እንተው እሱ አያዋጣንም የሚያድነን ከእግዚአብሔር ጋር አብሮ ማወገን ነው ሕዝቅያስ እንዲህ ያደረገው በውጭ ያለ ትተነው የነበረ የተገለጠው ያ ምንጭ ምን አደረገ ይላል ቀላል ነበረ ለጠላት ጉልበት የሚሆን ነው ውሃ ከማግኘት የተነሳ ያ ብርቱ ሰራዊት በቀላሉ አቅሙን አድሶ ወደኛ ለመግባት ችግር የለበትም ቀጥታ እሱን እዛ ጋር እንደተወ ኑ እግዚአብሔር ይረዳናል አይደለም ሲል የሚታየው የእኛን ስራ እንስራል እኔና እናንተ በፈቃዳችን የምንሰራው ስራል እግዚአብሔር ደግሞ በበጎ ፈቃዱ የሚመጣ አምላክ ነው ማንንም በጉልበት የሚይዝ አይደለም ለዚህ ነው እኔ በደጅ ቆሜ በሩን አንኳኳለሁ ፈቃደኛ የሆነ በሩን ቢከፍትልኝ ከእርሱ ጋር ሆናለሁ የሚለው እኔና እናንተ ጋር በጎ የሆነ ፈቃድ አለ እሺ ምን ቢም የምንልበት ከኃጢአት ጋር እየተዋሃድን አብረን እየኖርን እግዚአብሔር ሆይ ጠብቀኝ ብንል አይደለም የሚሆነው
እግዚአብሔርን አንፈልግም ስንለው እግዚአብሔር ከኛ ጋር ኃጢአታችንን ያርቀዋል። ወደ ፈቃዱ ምክር ብንመጣ የራሳችን የምንለውን ነገር ብንተው የተገለጠውን የስጋ ሥራ ባለፉት ሳምንታት እንደተመለከትን በመመኘት የሚመጣ ምናልባት በቅናት የሚጀምር ጥላቻ ምናልባትም ደግሞ በአመፀኛነት የተያዘ ማንነት አመፀኝነት ሟርተኝነት ኃጢአት እንደሆነ እልከኝነት ደግሞ ጣዖትን እንደማምለክ ያክል ጸያፍ እንደሆነ ተመልክተናል። እነዚህ እልከኛ የሆኑ የኔ ነው ብለን ያዝናቸው ወኛም ያደረገን እኛን ከእግዚአብሔር ትህትና ያጎደለን እግዚአብሔር በእኛ እንደ ፈቃዱ ምክር እንዳይገለጥ የያዘን ነገር ግን ለጠላት ወኔህ ልክነሽ እያለ እሷ እኮ አትንኳት እንጂ አትንኩት እንጂ እየተባልን ቅጥር አበጅተን የተቀመጥን ወገኖቼ መልእክት አለ ለእናንተ። ቅጥራችሁን አፍርሱት። ቅጥሩ ክርስቶስ ይሁንላችሁ። ቅጥሩ የመረጣችሁ ቅጥሩ የሞተላችሁ ጌታ ይሁን። ቅጥራችሁን ገልጣችሁ ለጠላት በቀላሉ እየተያዛችሁ ድንግርግር አይበላችሁ። መደበቂያ አትፈልጉ። ዛሬ ብትፈቅዱና ብትወዱ እግዚአብሔር በውጪ ያለውን ማንነታችሁን አልፈልግም ብትሉ በምህረቱ የሚደግፍ ከኃጢአት ሁሉ የሚያነጻ የዘላለም አምላክ እግዚአብሔር ልጅ ኢየሱስ ክርስቶስ ደም አሁንም ሕያው ነው። አሁንም ይሰራል። የሚሰራ የእግዚአብሔር ልጅ ኢየሱስ ክርስቶስ ደም ሃሌሉያ የሚያደርግ የሚፈውስ ለርሶም ዛሬ የሚሰራ ምናልባት ረጅም አመት አገልግለው ሊሆን ይችላል። ብዙ ዘመን የእግዚአብሔርን ቤት ሰርተን ሊሆን ይችላል። ግን ዛሬም ከኛ ጋር ተጣብቆ አልላቀቅ ያለ የሌሎችን ነገር ለመቀበል እምቢ የሚል የሚጋፋ ልብ ያለ ሊገለጥ ያለ የእግዚአብሔር የክብሩ ስራ በደጅ እያለ እኔ እያለሁ ብለን እየሞገትን ያለን ክብር ለራሳችን የምንፈልግ የስማችንን ዝና እንዲወጣ የምንፈልግ እናንት ወገኖቼ ይህንን ማንነት ተገና አድርጎ እየተንጠላጠለ በእኛ ብዙዎችን አጠመደ። በአንተ ብዙዎችን ጠልፎ እንዳይጥል ወንድሜ ዛሬ ቀኑ ተመለስ የሚለው የእግዚአብሔር የፈቃዱ ምክር ነው። እግዚአብሔር አሁንም ተመለስ እሺ ብትል እንደማትፈልገው ብትገልጥ የሚያወጣ የሚያድን አምላክ ነው። በደጅ የተውናቸውን መሰላሎቻችንን እናንሳ። ለጠላት በቀላሉ መንጠላጠያ ያበጀንለት መሸጋገሪያ ያበጀንለት ከኛ አልፎ ለቤተ ክርስቲያን ከኛ አልፎ ለሌሎች እንዲሆን ያደረግነው አደባልቀነዋል። የእግዚአብሔርን ነገር በእኛ ባህሪ ሌላ በእግዚአብሔር ባህሪ ደግሞ ሌላ ነው። እግዚአብሔር ጸጋን ስለሰጠ በሰጠው ጸጋ አይጸጸትም። ስለዚህ በእኔ ባለው ጸጋ ምክንያት ተሸፍኜ የራሴን ነገር ስደብቄ እኔ ሌላ ጸጋው ሌላ ሆኖ አደባልቀን እንድንቀርብ እግዚአብሔር በጎ ፈቃድ አይደለም። ይልቅ ተጨማሪ የሆነውን የእግዚአብሔርን የእውነቱን ክንድ እንድንመለከት ምድራችን እንድትጎበኝ ለሕዝቡ ፈውስ እንዲሆን የማዳን እውነት እንዲመጣ ክብሩ እንዲገለጥ በእናንተ የጀመረው ሥራ እስከ ፍጻሜ እንዲደርስ እንደ እግዚአብሔር ቃል በእናንተ የጀመረውን እስከ ፍጻሜ ያደርሳል እንደሚለው እንደ እግዚአብሔር ቃል ወደ ፍጻሜ ለመድረስ መንጠላጣዮቻችንን እናንሳ። ወደ ጓዳችን እንመለስ። ወገኖቼ ስለ እናንተ መልእክት አለኝ። ብዙዎች ሊድኑ ሲገባ እኔና እናንተን እያሳየን የድሮዎቹ እያሰኘን ወንጌልና ክርስትና የድሮ አድርገን እኛ ግን መኖር ስላቃተን ስላደባለቅ ነው ክርስትና የድሮ ዘመን ሆኗል። አይደለም ዛሬም ይሰራል። ብዙዎች አሉ በጽርቅ የሚመላለሱ። ታዲያ ይህንን ቃል የምንሰማ ሁላችንም ራሳችንን ፈትሸን በትህትና ሕያው ከሆነው በጸጋው ጉልበት በሚደግፈው ሁሉን በመስጠት በታመነው በእግዚአብሔር ዙፋን ፊት እንቅረብ። ፍተሻ እናድርግ። ለጠላት በቀላሉ መንጠላጠያ የተውንለት ነገራችን ምን ይሆን? እየተጠመድን እየተያዝን የቀረንበት በጽድቅ እንዳንጨክን የሆንበት ክብሩ እንዳይገለጥ ምክንያት የሆንበት ልፍ እንዳንል የከለከለን እኛ ተደብቀን ብዙዎች እንዲደበቁ ምክንያት የሆንበት ነገር ምን ይሆን? ወገኖቼ እንመለስ። እግዚአብሔር ይመልሰናል። የሚያጸና የክብሩ ጉልበት ከኛ ጋራ ነው። ክብር ለእግዚአብሔር ይሁን።
እግዚአብሔርን እናመሰግናለን ወገኖቼ። ስለዚህ ዛሬ አንድ ጸሎት ጸልዬ ልጨርስ ወዳለሁ። የምጸልየው ጸሎት ወገኖቼ ካለንበት ከተውንበት ከተያዝንበት መውጣትን እንድንችል እግዚአብሔር እጁን እንዲዘረጋልን፣ መንጠላጣዎቻችንን ማንሳት እንድንችል፣ የተገለጡትን የሥጋ ሥራዎቻችንን መድፈን እንድንችል፣ እንቢ እንድንል፣ ጌታ ሆይ አልፈልገውም እንድንል። ምክንያቱም እግዚአብሔር በእኔና በእናንተ በገዛ ዘመናችን ነው የእግዚአብሔርን ሥራ ሰርተን የምናልፈው። የእግዚአብሔር ሥራ ባንተ የተጀመረው እንዲያልቅ፣ ባንቺ የተጀመረው የእግዚአብሔር ሥራ ወደ መጠናቀቁ እንዲሄድ የእግዚአብሔር በጎ ፈቃድ በእኔና በእናንተ እንዲሆን እንደ ልቡ የሚዞረን ጴጥሮስ እንደሚናገር ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። ይህ እውነት ነው። አሁንም ያደርገዋል፣ ይዞራል። ሲዞር ታዲያ የተውኩለት መንጠላጥያ በቀላሉ ወደ እኔ ሕይወት ካመጣው በቀላሉ ይዘኛል፣ በቀላሉ እነደፋለሁ። ለዚህ ነው ጥቃቅን ቀበሮችን አጥምዱና ያዙልኝ፣ የልጄን ደስታ የውዴን ደስታ የያዘብኝ እምፈልግሽ ውዴ ነፍስሽን ለኔ ልሰጪ የምትወጂው ግን እየተገኘሽ የተቸገርሽ፣ ይህ ጥቃቅን ቀበሮች በሙሉ አሁን እያዙልኝ፣ ሁልጊዜ አብረን እንድንሆን። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር አብረን እንድንሆን ሕያው የሆነውን የቀመስለውን ፍቅር ለሌሎች ማካፈል እንድንችል፣ የጽድቁን እውነት መግለጥ እንድንችል፣ እኔና እናንተ ለሌሎች ደግሞ ሕይወትን እንድናበራ በእኛ ያለው ብርሃን ወጥቶ እንዲታይ ዛሬ በዙሪያችን ያሉ ድንገት እያጠመዱ ያስቸገሩን ጥቃቅን ቀበሮችን እንዲያዙልን እንጸልያለን። እንቢ የምትሉ አልፈልጋቸውም፣ እነዚህ ባህሬዎቼ የኔ የምላቸው የዘሬ ነው የትውልዴ ነው የኔነቴ ነው የወንድነቴ ነው ሴትነቴ ነው የምለው ታሪኬ ነው አብሮኝ ያደገ ነው የምንለውን የእኛን ማንነት አንፈልግም የምንል ሰዎች ብቻ እጃችሁን ሰጡኝና አብረን እንጸልያለን። ክብር ለእግዚአብሔር ይሁን። የሚረዳ የሚታደግ ሕያው የሆነውን አምላኬን ታምኜ ከእናንተ ጋር እጸልያለሁ፣ እንጸልያለን። ምሕረት ለዘላለም የሆነ የጽድቅ ንጉሥ ልዑል እግዚአብሔር ሆይ አቤቱ በደልና መተላለፋችንን በዚያ እጆቻቸውን ከልባቸው ጋር ካነሱ ወንዶችና ሴቶች ባሪያዎች ጋር ተስማምቼ እኔም ጌታዬና አምላኬ ሆይ በቶሎ እየከበበ የሚያስቸግረውን ኃጢአት የዘላለም ቅዱስ ልዑል እግዚአብሔር ሆይ ለጠላት መንጠላጠያ የሆነውን ከጽድቅ እየጎተተ ያጎደለንን እኛም አንፈልገውም። ጌታ ሆይ አንተም ዛሬ እንደጠቆምከን በጌታ በኢየሱስ ክርስቶስ ስም ወንድሞች አይፈልጉትም፣ እጆቻቸውን አነሱ፣ እህቶችም አይፈልጉትም። እኔም ተስማማው ጌታ እግዚአብሔር ሆይ በዓለም ዙሪያ ካሉ ቅዱሳን ጋራ በናዝሬቱ በኢየሱስ ክርስቶስ ስም ይህ ክፉ በደልና መተላለፍ ዛሬ ጌታ እግዚአብሔር ሆይ በምትረዳው በምትደግፈው ክንድህና ጉልበት በኢየሱስ ክርስቶስ ስም ከእኛ እንዲነሳ እንዲንከባለል በጽድቅ እንድደግፈን አቤቱ ለአንተ እውነትና ሕይወት የጨከን እንድንሆን የልጅ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ያ የሚያነጻው ደም በኢየሱስ በሁለንተናችን ላይ ይፍሰስ። እጅ በላያችን ላይ ትሁን፣ በጎነት ያግኘን፣ የቅንነት እውነትና የጽድቅ እውነት ይደግፈን። ክብር በሰማይ በምድር ለአንተ ይሁን፣ ሕያው በሆነው ልጅ በክርስቶስ ኢየሱስ ስም አሜን፣ አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላኬ ይባርካችሁ። ጌታ ቢፈቅድ የሚቀጥለው ሳምንት ረጅም ጸሎት ይኖረናል። ምናልባት የጸሎት ርዕስ ያላችሁ በኢሜይልም ልታደርጉልኝ ትችላላችሁ። አብረን እንጸልያለን። ጌታ ኢየሱስ ይባርካችሁ። ኢየሱስ ጌታ ያድናል። እግዚአብሔር ኢትዮጵያን